السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى يه يا أربعين النووية كفل أسره لتتمرتي هنا المالتنا زاري إن شاء الله كهيا ولتين وحديثنا من جمره. وعن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال: أرأيت إذا صليت المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا، أأدخل الجنة؟ قال: نعم. رواه مسلم. أنا أبي عبد الله يا عبد الله بات بمبال ميتا وقوت جابر የሳቸው ስም ደሞ ምንድነው? ጃቢር ነው። ኢብኑ አብዱላህ ጃቢር ደሞ የማልጅ ናቸው ያብደላህ ልጅ ናቸው። አልአንሷሪ የመዲና ሰው ናቸው ደሞ አንሷሪይ ናቸው። ረዲየላሁ አንሁማ አላሁ ሱብሃነሁ ወተዓላ መልካም ስራቸውን ይውደድላቸውና ጃቢርም አባታቸው ምንድናቸው ማለት ነው። ሁለቱም ሰሃባዎች ናቸው። አነ ረጁለን አንድ ሰው ሰአለ ረሱላላሂ ሰለላሁ ዐለይሂ ወሰለም سأل طيقة رسول الله يا الله ملك تنين صلى الله عليه وسلم يا الله صلاة النسلام برساتشو ليهوننا طيقاتشو فقال اندهم مالاتشو أرأيت استينغرين يالاتشو إذا صليت المكتوبات قديت يتدرق بين سلاتوش كسجدك فرد سلاتوش كسجدك وصمت رمضان رمضان اندمو كصومك وأحللت الحلال حلال اندمو حلال نوكالك وحرمت الحرام حرام دمو حرام نو كالك ولم أزيد على ذلك شيئا ولم أزيد كال جمركوين على ذلك بزهم لي شيئا عندنا من نقر بال جمر كلا يلوتن بتتكسوت لي منن من نقر ليلة بال جمر أدخلوا قبال لهنا الجنة جنة قبال لهنا لاتشو. قال يا الله ملك تنيا دمو أهلو نعم أونت قبال لهالوت. رواه مسلم إمام مسلم زقبو تال مالتنا إن شاء الله حديثون استي بسفيون يوم. أن رجلا عند سو سأل رسول الله صلى الله عليه وسلم يا الله ملك تنيان تأييك أحجو انجدي كزي من النزالن يدينون قد دايمان نمسو ودا حيمانوتو أوكت بالبيتو تشاستقتو لتأييكي قبو المالتنو تامان يهونو سنان يعني قبو بسنان لا يسألنو علماوچن لتأييكي قبو الفلاح نجا موتات كفلقة كتشجروش موتات كفلقنا جيتاهم بس نسرعت مملك كفلق مالتنا. سلزي نبي صلى الله عليه وسلم من تأييك ساتشو سلنا برو بزا ساعت بتشينيو اللهن كمان نبلاي اواكيو كذبو هلا ساتشو كهيدو هلا بتارون دزيو سي تأييكو ينبرو يو كتبع لبيتو تشالو مالتنا. اس كزمنا چندرس قطراتشو بيك انسن الله يكو يلن علماو تشالو مالتنا تامان علماو تش ارعي تالاتشو استنغرون يالاتشو إذا سليتو كسجدكوين المكتوبات قديتا يتدرق بينين سلاتوش كسجدكوين يالا انقدي هيك من بوها لانو مالتنا هي سوية شهادتينن أموالتوال زيقا بايت تكسن مالتنا مكنياتو مسارتو باللبت نقر لينو ليلة فرائدو چنية تأييك يالو مسارتو أموالتوال شهادتو أن لا إله إلا الله وأن محمد رسول الله أموالتوال إما جمريون أركان كزاستي نقروين يالاتو. إذا سليتو كسجدكوين المكتوبات قديتا يتدرقوا بينين بكأننا بلليتوست بماننيا ومسولي بتعممم بتهنين يام عقر بالم كعقر بوت عمسولي عمست وقت صلاة قديتا تدرقوا بتال عفتس عصموين ليا يال يتعمم سولم السالي تنينتو ليسا قديت شلال صلاةو قنا يكرم كعقرو تجلسو ظهورن عصورن جمع درقو ركعتين اتشون كأنسو قصر درقو عراتين بروتن هولت تلتا درقو عرات تاراتين برون ظهورن بوقتو عصورن بوقتو ميسجدين برون ظهورن هولت تدرقنا عصورنم هولت تدرقو ودا ظهور وقت مامتات يفكر اللتال هونم كرقن قديتا بقديتا نتو ايهو ارعيتا استينقروي. إذا سليتو كسجدكوين المكتوبات قديتا يتدرق بينا وصمتو رمضان قديتا يتدرقون يا رمضان صوم دمو بصوم وأحللتو الحلال حلالن حلال كدرقوين حلال نو بل قدي هلونم حلالوش حلال نو إلال مالتنو الله حلال يرقون حرام نو مالت وانجل نو ككباب بعد وانجلوش استنو
አላህ ሐራም ያደረገውንም ሐላል ነው ማለት ለክ እንደዚሁ ወንጀል ነው ማለት ነው። ስለዚህ ሐላል የሆነውን ሐላል ካደረኩኝ ከሰራሁበትም ጭምር ማለት ነው። ወሐርምቱ ለሐራም ሐራም የሆነውን ደሞ እርም የተደረገውን ነገር እርም ነው ካልኩኝ ከተከለከልኩ ከተጠነቀቅኩ ولم ازيد على ذلك شيئا በዚህም ላይ ምንንም ባልጨምር አድኹል الجنه ጀነት ገባለሁ ናላቸው። قال او نعم ትገባለህ አሉት ነብዩ صلى الله عليه وسلم። حرام በሚባለው አላህ የጠላውን ሁሉ ይጠነቀቃል፣ حلال በሚባለው አላህ ያዘዘውን ሁሉ ይሰራል። ስለዚህ እዚህ ጋር እንደ ሳምፕል የተቀመጡት አሁን እዚህ ጋር ምንድነው ፈርድ ስራን ብቻ አላህ ግዴታ ያደረገውን ብቻ ራሱ ማለት ነው ሰርቶ አንድ ሰው ምክንያቱም ስራ ምንድነው ማለት ነው ሰበብ ነው ጀነት ለመግባት። ስራ ይመዘናል፣ የሰው ልጅ ይመዘናል። በሚመዘንበት ሰዓት ምን ያስፈልገዋል ማለት ነው ያንን ስራ በስነ ስርዓቱ ከፈጸመ ግዴታውን ካሟላ ወይንም ደግሞ ሱናዎችን እንኳን ጭማሪ ነገሮችን ትርፍ ነገሮች ባይሰራ እንኳን ጀነት ሊገባ ይችላል። ስለዚህ ዛሬስ ምን እንበላቸው? ሰላትን ማይሰግዱ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂኡን። አላህን ፍሩ። ዲን ገር ነው ሲባል አላህ ዋጅብ ግዴታ ያደረገውን ባለመስራት አይደለም። ስራን ሰራለን፣ እዝነቱን እንከጅላለን፣ ቁጣውን እንፈራለን፣ ውድድ አድርገን እሱን እናመልካለን። ባላህ እዝነት ጀነት መግባት ይቻላል ማለት ነው። ግዴታ ግን ግዴታ ነው፣ መፈጸም አለበት። ከሐዲሱ የሚወሰዱ ቁም ነገሮች ሷሃባዎች ወደ ጀነት የሚያደርሱ መንገዶችን ለማወቅ ያተኩሩ እንደነበር አስተማሪ ትምህርት ከመስጠቱ በፊት የሚያውቀውን ሁሉ በመናገር እንዳያስበረግግ የተማሪውን የግንዛቤ መጠን ሊለይ እንደሚገባና ዕውቀቱን ያገናዘበ ትምህርትም ሊያስጨብጥ እንደሚገባ ሰላትና ጾም ያላቸው ደረጃ እጅግ የላቀ እንደሆነ በግዴታ ድንጋጌዎች ላይ መገደብና ከተከለከሉ ነገሮች መራቅ ትርፍ ኢባዳ እንኳን ባይኖር ጀነት ለመግባት በቂ እንደሆነ ኢስላም ገርና ቀላል ሃይማኖት እንደሆነ ከሐዲሱ እንማራለን ማለት ነው። 23ኛ ሐዲስ وعن أبي مالك الحارث بن الحارث الأشعري رضي الله عنه قال قال رسول الله صلى الله عليه وسلم الطهور شطر الإيمان والحمد لله تملأ الميزان وسبحان الله والحمد لله تملأان أو تملأ ما بين السماء والأرض والصلاة نور والصدقة برهان والصبر ضياء والقرآن حجة لك أو عليك كل الناس يغدو فبائع نفسه فمعتقها أو موبقها رواه مسلم عن أبي مالك يا مالك عبات بمبال متاوقت الحارث سمات شود محارثنا ابن عاصم እሳቸው ደግሞ የማል ልጅ ናቸው የዓሲም ልጅ ናቸው። አልአሽዓሪ የአሽዓሪ ጎሳ የሆኑ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ማን ሐሪስ قال رسول الله صلى الله عليه وسلم ያላህ መልእክተኛ እኮ እንዲህ ብለዋል ብለው ሊያስተላልፉልን ነው። الطهور ንጽህና እኮ شطر الايمان የኢማን ግማሽ ነው። والحمد لله ምስጋና ሁሉ ለአላህ ነው የምትለው ደግሞ تملأ الميزان ميزان انت مولالج وسبحان الله لالله تراتي قباو دمو متلو والحمد لله انام دمو الحمد لله مسقانا هلو لالله نو ملو تملأان يمولالو او تملأو وينم دمو تمولالج من انت مولالج ما بين السماء والأرض بسماياتنا بمدر مكاكل يالون تمولالج والصلاة نور صلاتكو برهانات والصدقة برهان صدق عدم ملك اندزيه من دنات مصر الجانات والصبر ضياء تقستكو نس أبراك نو والقرآن قرآنكو يا الله قال حجة لك لانت مصر الجاي هون هال أو عليك وين مدم بانت لي مصر الجاي هون بهال كل الناس يغدو إيان داندو سوكو يانا قال فبايع نفسه نفسون مشت هونو يانا قال فمؤتقها كزام بوهالا وينت آيا وطعتال أو موبقها وينم دمو من يدرقاتال ياتفاتال نفسونا رواه مسلم إمام مسلم زقبوتال إنيو إن شاء الله إن الحديث بسفيو الطهور طهور مالت نتسهن مالتنا شطر الإيمان
የኢማን ግማሽ ነው። ሁለት ተፍሲር ተሰጥቷል እዚህ ጋር። አንደኛ ظاهرن ከላይ ማለት ነው ውዱ ማድረግ ያለ ውዱ ሰላት ስለሌለ ነጃሳን ማስለቀቅ ስላለብን ለኢባዳችን ማለት ነው ከላይ በሚታየው ውዱ ማድረግ የሰላቱ ግማሽ ነው። ጠሃራ ከሌለ ምን የለም ሰላት የለምና ማለት ነው። ሁለተኛ ደግሞ ማዕናዊ በውስጥ የሚሰሩ ኢማንን ይመስል ሰውየው ከሽርክ ካልጸዳ ምን አይሆንም ማለት ነው። ሌሎች ተግባሮችን እፈጽማለሁ ብሎ ቢሞክር ስራው ተቀላላ ውድቅ ይሆንበታል። ስለዚህ አጣሁሩ ጠሃራ شطر الإيمان يا إيمان قماش نو والحمد لله مسجانا هلو بتقل الله لالله نو ميلو دمو تملأ الميزان ميزانا تمولا لتشالا قدي اللهم مسجن كيانا ندباري علي قدي تاونو مالتنا لإن شكرتو لأزيدنكم على الله سبحانه وتعالى بالتامسجنو اجعمر الله تشوهالو على ولإن كفرتم بالتستباب بلوغن إن عذابي لشديد كتقاتي يبرتانو على ሐቂቀተን ደሞ ሊመሰገን በሙሉነት የሚገባው ረብ አልዓለሚን ብቻ ነው። አልহামዱሊላህ እንላለን። ምስጋና ሁሉ በተቀላላ ለረብ አልዓለሚን ለአላህ የተገባ ነው። ወሱብሃንአላህ ጥራቻ ይገባህ ሚለው ቃል ደሞ አላህ ነአም ጥራቻ ይገባው ለሱ መሐይማን ከሃዲያን አጋሪያን ሙናፊቆች ከመስቀምጡለት ባህሪና መገለጫ ሁሉ የጸዳ ነው ማለት ነው። አንደኛ ለምሳሌ ነሷራዎች ለአላህ ልጅ አለው ይላሉ። አላህ ከዚህ የጸዳ ነው። ሙሽሪኮች ሙሽሪኩል አረብ ምን ይላሉ? መላእክቶች ያላህ ሰይት ልጆች ናቸው ይላሉ። አላህ Subhanahu Wa Ta'ala ከዚህ የጸዳ ነው። አሁንም ደግሞ ይሁዳና ነሷራዎች ምን ይላሉ? ፈጣሪ ሰማይና ምድርን በውስጡ ያለውን በጠቅላላ በስድስት ቀን ፈጠረና ሰባተኛው ቀን ላይ ሲደክመው በጀርባው ተኛ ይላሉ። ይሄ ሁሉ ደግሞ ምንድነው? ጥራቻ ይገባው ከዚህ ሁሉ ጌታችን ረብ አልዓለሚን ወማ መሰና ሚል ልጉብ ድካም ተባልኮ አላገኘችንም ይላል። ሰማያትን ምድርን መፍጠር ያለበትን ሁሉ ፈጥሮ ማለት ነው። ምክንያቱም اذا قضى امرا عند النجر سيفልግ ان يقول له كن هوني ለዋል فيكون እሱም ደሞ ይሆናል ያ ነገር ማለት ነው። አይተኛም አንቀላፋም አንዲትም ነገር የለችም እዚህ ፍጥረት ዓለም ላይ ያለሱ ዕቀት ያለሱ ይታ ያለሱ መስማት ምትከሰት ማለት ነው። ሁሉ ነገር ይሰማል ጥራቻ ይገባው። ሁሉ ነገር ያያል ጥራቻ ይገባው። ከፍጡራኑ ጋር የማይመሳሰል ነው። ለሱ ደግሞ የሚጸድቁለት ባህሪዎች አሉ። እሱ ባጸደቀው መልክ እና ጻድቃለን ማለት ነው። ቁል ሁወላሁ አሐድ በል አላህ አንድ ነው። ይሄው አንድነቱን እና ጻድቃለን። አላሁ ሶመድ አላህ የፍጡራኑ ሁሉ መጠጊያ ነው። ይሄንንም እና ጻድቃለን። አሶመድ ከስሞቹ አንዱ ነው። ልክ እንደዚህ ስምና ባህሪያቱን በጠቅላላ ለራሱ ያጸደቀውን እኛም እና ጻድቃለን። ምን በማድረግ ሳናመሳሰል ማለት ነው። ስለዚህ ወሱብሃንአላህ ጥራቻ ይገባ። ሚስት የለ ልጅ የለ ወላ ወንድ ልጅ የለ ወላ ሴት ልጅ የለ። አታንቀላፋ አታንጎላጅ አትተኛ አይደክም። ጥንት ብቻህን የነበርክ ኋላ ብቻህን ቀሪ አሸናፊ እጅግ በጣም አዛይ እጅግ በጣም ሩህሩህ አንተ መሃሪ አንተ ለባሪያዎች ተመላሽ ከእናት ከአባታቸው በላይ አዛይ ተንከባካቢያችን የመሳሰለውን ይያልን እና ጸደዋለን ማለት ነው እሱ። والحمد لله اهونم دمو انالو وسبحان الله والحمد لله ጥራቻ ይገባህና ምስጋና ሁሉ በጠቅላላ ላንተ ነው ሚለውኮ ተምላአን ይሞላሉ او ተምላኡ ወይም ደሞ ይሞላሉ። ምንን ይሞላሉ? ما بين السماء والارض በሰማያትና በምድር መካከለ ያለውን ይሞላሉ። ነብዩ صلى الله عليه وسلم ምናሉ? ከምድር እስከ ሰማይ ድረስ 500 ዓመት ያስጉዛላሉ። አውቀን በእውቀት ኢኽላስ ኖሮን አስተንትነን ካልናቸው ይሄን ያህል ደረጃ እንዳላቸው ልናቀና ሁልጊዜም ቢሆን አንደበታችን ከዚክር ሊዘናጋ እንደማይገባ ልናቀ ይገባናል። ይሄው ወሱብሃንአላሂ ወልሐምዱሊላህ ጥራቻ ሁሉ ለረብ አልዓለሚን ለአላህ ነው። ምስጋናም ሁሉ ደሞ ልክ እንደዚሁ ለአላህ ነው። ካል 500 ዓመት የሆነውን በምን በመድርና በመጀመሪያው ሰማይ በመጀመሪያው ሰማይና በሁለተኛው በእያንዳንዱ ሰማይ በመካከላቸው ያለው ምንድነው? የ500 ዓመት ጉዞ የሚያስኬድ ጉዞ ነው ማለት ነው። እንግዲህ ይሄንን ጥርት አድርጎ ያለ ሰው ይሄን ሁሉ ይሞላልታል እየተባለ ነው። ስለዚህ አላህ ባሪያዎች ሆይ እንዳንዘናጋ። ወሰላቱ ኑሩን ሰላት እኮ ብርሃን ናት። የውመል ቂያማ ብርሃን ተሆነዋለች። በዱንያ ከጨለማ ተጠብቀዋለች። በትክክለኛ የሆነችውን ሰላት የሰገደ ሰው ማለት ነው። አላህ ስለ ሙናፊቆች ምን ሲል ይናገራል? ኢንሃ አለ ለከቢረቱን ኢላ አለል ኻሺኢን እቺ ሰላት የተባለችው ጉዳይ እኮ
አላህን ፈሪ ለሆኑ ሰዎች እንጂ ለሌሎቹ እኮ ትከብዳለች አለ። ለመናፍቃን በተለይ የኢሻና የፈጅር ሰላት እንደሚከብዳቸው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ ከንፍቅና ይጠብቀን። እነሱ ደግሞ ወደ ሰላት ሲመጡ የተሰላቸው ሆነው ነው የሚመጡት። ስለዚህ እቺ ሰላት የተባለችው ጉዳይ ሙናፊቅና ሙስሊምን እምትለይናት፣ ካፊርና ሙስሊምን፣ አጋሪና ሙስሊምን እምትለይ ጉዳይ ናትና እውነትም ብርሃን ናት። የአላህ ባሪያዎች ሆይ እቺን ብርሃናችንን አጥብቀን እንያዝ። በወቅቱ እንስገድ፣ በአላህ ቤቶች ላይ ተሰብስበን እንስገዳት ማለት ነው። ወሰደቀቱ ቡርሃን፣ ሰደቃ እኮ ማስረጃ ናት። አንድ ሰው ኢማን እንዳለው ማስረጃ ነው። ሰደቃን ሲሰድቅ ካየነው ማለት ነው። ውስጡን የሚመረምረው አላህ ብቻ ነው። ለሰውየው ግን የኢማን ምልክቱ የሰው ልጅ አላህ እንዳለው ወትሁቡን አልማለ ሁበን ጀማ፣ ገንዘብን በጣም መውደድን ተወዷታላችሁ አለ። ገንዘብን የሰው ልጅ ከመውደዱ ጋር ምን ያረጋል ማለት ነው? ሰደቃ የሚሰድቅ አለ። ስለዚህ ይሄ መሰደቁ ወሰደቀቱ ቡርሃን፣ ሰደቃ ማስረጃ ነው። የኢማን ፍሬ ሰውየው ውስጥ እንዳለ ማስረጃ ነው። ምን ከሌለበት ይዩልኝ ይስሙልኝ ከሌለበት ማለት ነው። አላህ ከዚህ በሽታ ይጠብቀን። ወሰብሩ ዲያ ሰብር፣ ትግስት እኮ ደግሞ ምንድነው? ነጸብራቅ ነው። ብርሃን ብርሃን ማሳየት ብቻ ነው። ነጸብራቅ ግን ሲኖረው በአይንህም ለማየት አትችልም። ከባድ ነው ሰብር ማለት። አንደኛ ሰብር ሶስት ነገር ይይዛል። አንደኛው ምንድነው? አላህን መታዘዝ ራሱ ሰብር ይፈልጋል። ሁለተኛስ ወንጀሮችን መራቅ ራሱ ደግሞ ሰብር ይፈልጋል። በቃ ይቅርብኝ፣ እቺ ዱንያ አጓጊ ብትሆንም ዝሙቱ፣ ወለዱ፣ ገንዘብ ማብዛቱ፣ በሐራም መከሰቡ፣ ይሄ ሁሉ አጓጊ ቢሆንም ባላህ ህግ ላይ ቀጥ ልልና እነዚህን ሁሉ ወንጀሎች ልተው ይገባኛል። ቆንጆ ሴት ልታይ አሁን ትችላለህ፣ ወይኔ እቺንማ መጨበጥ አለብኝ እንዳትል። ምርጥ ሰው ከኛ ሁሉ በላይ አላህ ዘንድ ውድ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ሴት አልጨብጥም ብለዋል። ስለዚህ ወንጀልን መራቅ ራሱ ምን ይፈልጋል? ትግስት ይፈልጋል። ሁለት አየን ማለት ነው። ሶስተኛ አላሁ ሱብሓነሁ ወተዓላ ውሳኔን ሲወስን ምንወዳቸውን ሲወስድብን ሲሞቱ ማለት ነው፣ አደጋ ሲደርስብን ገንዘብ ስናጣ ኢና ሊላሂ ወኢና ኢለይሂ ራጂኡን። ኢና ሊላህ እኛ እኮ የአላህ ነን፣ ወኢና እኛ እኮ ኢለይሂ ራጂኡን ወደ እሱ እኮ ወደ አላህ ተመላሽ ነን ማለት ብቻ ነው የሚጠበቅብን ማለት ነው። ወልቁርአኑ ቁርአን ሁጀቱን ለክ ለአንተ እኮ ማስረጃ ይሆንሃል። ከሰራህበት ቀጥ ካልክበት ከቀረኸው ካነበብከው ከተፋረድክበት ለአንተ የውመል ቅያማ አማላጅ ይሆንሃል፣ ማስረጃ ይሆንሃል። አው አለይክ ወይም ደግሞ በአንተ ላይ አስረጅ ሆኖ ማስረጃ ሆኖ ይቀርብብሃል። ይሄ ሰውዬ እኮ በዚህ ቁርአን አልሰራም ብሎ ይመሰክርብሃል። ስለዚህ ይመሰክርልሃል መልካም ሰው ከነበርክ፣ ወይ ደግሞ ይመሰክርብሃል። ስለዚህ ቁርአንን አጥብቀን እንያዝ። ዛሬ እነ ቁርአን በምን ተለውጠዋል? በነሺዳ ተለውጠዋል፣ በሙዚቃ ተለውጠዋል፣ በመንዙማ ተለውጠዋል። እነዚህን ሶስቱን እርግፍ አድርገን እንራቅና ወደ ጌታችን ቃል እንመለስ። ከቀራ ነው ለእያንዳንዱ ሐርፍ 10 ሐሰና እናገኛለን። ከሰማነው ዝም ብለን ከሰማነው አላህ ምን አለ? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ሲቀራ ጸጥ ብላችሁ አዳምጡ ይታዘንላችሁ ዘንድ አለ። እኛ ደግሞ በጣም የሚያስፈልገን የረብል ዓለሚን እዝነት ነው ማለት ነው። ኩሉ ናስ ሁሉም ሰው እኮ የግዱ ያነጋል፣ ጠዋት ይነጋል አይደለ? ሲነጋ ምን ይሆናል? ሁሉ ሰው ከቤቱ ይወጣል፣ በሽተኛ ካልሆነና በሆነ ጉዳይ ቤቱ ካልቀረ በቀር። ፈባይዑን ይሸጣታል እኮ ነፍሰሁ፣ ነፍሱን ይሸጣታል በጠዋት ማለት ነው። ፈሙዕቲቁሃ ያቺ የተሸጠችውን ነፍስ ወጥተናል ለፈተና ማለት ነው። ምን አላህን ፈርቶ ከዋላት አላህን በመውሳት ላይ ኢልምን በመፈለግ ላይ ለሰዎች መልካምን በመጠቆም ላይ ለቤተሰቦቹ መልካም ስራን በመስራት ላይ አላህ የወደደውን ከሰራ ፈሙዕቲቁሃ ነፃ ያወጣታል። አው ወይንም ደግሞ አላህን ካመፀ በጀህል ላይ ከተጨማለቀ በሐሜት ላይ በዘፈን ላይ በኳስ ላይ በዜና ላይ እያለ አኼራውን ረስቶ ልቡ ጭልጥ ካለ አው ሙቢቁሃ ወይንም ደግሞ ያከስራታል፣ ያጠፋታል ነፍሱን፣ ይሸጣታል ነፍሱም ማለት ነው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ማብራሪያን ጨምር ኢንሻአላህ ከወንድማችን ኢብኑ ሙነወር ኪታብ ላይ ማለት ነው። ንጽህና የኢማን ግማሽ ነው የሚለው በሌላ ዘገባ ውዱእ የኢማን ግማሽ ነው በሚል መጥቷል። ሰሂሁል ጃሚዕ 7152 ላይ ይህ የውዱን የላቀ ዋጋ ያሳያል። ኢማን የሚለው ደግሞ ሰላት ማለት እንደሆነ ብዙ ምሁራን ገልጸዋል።
አላህም በቁርአኑ ሰላትን ኢማን ብሎ ጠርቷታል። አልበቀራ 143ኛው አንቀጽ ማለት ነው። ስለዚህ በአንድ ላይ ውዱ የሰላት ግማሽ ነው የሚለው መልእክት ይኖረዋል ማለት ነው። ከዚህ በፊት አይተናል ምን መሆኑን፣ ያለ ውዱ ሰላት እንደማይኖር ማለት ነው። ሁለተኛ ሰላት ብርሃን ነች ማለት ሰላት የልብ ብርሃን፣ የፊት ብርሃን፣ የመቀናት የሂዳያ ብርሃን፣ በቂያማ ቀን ብርሃን ነች ማለት ነው። ሰደቃ ማስረጃ ነች ማለት ነፍስያ የምትጎተጉት ሆና ሳለ ሰው ገንዘቡን አውጥቶ መለገሱ አማኝነቱ መስካሪ ነው ማለት ነው። ትግስት አንጸባራቂ ነው ማለት ልክ እንደ ፀሐይ ብርሃን ግለታማ ነጸብራቅ አለው ማለት ነው። የፀሐይ ብርሃን ከነጥቅሙ ግለቱ ያቃጥላል። ልክ እንዲሁ ትግስትም ሲታመቅ የሚፈታተን ግለትና ምሬት አለው። ለቻለ ግን ፍሬው ያማረ ነው። ጃሚኡል በያን 238 ላይ ተጠቅሷል። ከሐዲቱ የሚወሰዱ ቁም ነገሮች ሰላት ኢማን እንደሆነና ውዱእ ደግሞ የዚህ ኢማን ክፍል እንደሆነ፣ ኢማን ከልብ እምነት በተጨማሪ በምላስ መናገርና በአካል መተግበርን እንደሚያካትት፣ በበጎ ሥራ እንደሚጨምርና በአመጽ እንደሚቀንስ፣ በቅያማ ቀን የሰዎች ሥራዎች የሚመዘኑበት ሚዛን እንዳለ፣ ለምላስ እጅግ ቀላል የሆኑ ሱብሓነላህና አልሐምዱሊላህ የሚሉት ዚክሮች ምን ያክል የሚያስደምም እንዳ እንዳላቸው፣ ሰላት በአግባቡ ለሚሰግዱት የአላህን እርዳታ የሚያጎናጽፍ፣ ከጥፋት የሚያቅብ፣ እንዲሁም እውነትን ከሐሰት ለመለየት የሚረዳ ብርሃን እንደሆነ፣ ለምድራዊ ዓላማ ሳይሆን አላህን ብቻ በማሰብ የሚፈጸም ሰደቃ ምጽዋት የፈጻሚውን አማኝነት የሚጠቁም ማስረጃ እንደሆነ፣ ትዕግሥት አላህን በመታዘዝ መታገስ፣ ክልከላዎቹን በመራቅ መታገስና ቢመረንም ቢደላንም ውሳኔዎቹን በጸጋ በመቀበል ላይ መታገስ በውስጥ ሲታመቅ ከሚፈጥረው ግለቱና መስዋዕትነቱ ጋር እርሱ ትልቅ የሙእሚን ብርሃን እንደሆነ፣ ዛሬ ለቁርአን ያለን አያያዝ ነገ ቁርአን በእኛ ላይ የሚኖረውን መልስ እንደሚወስን፣ ዱንያ ላይ ሁሉም ሰው ነፍሱን ለገበያ እያቀረበ እንደሆነና እንደ ግብይቱ ሁኔታ አትራፊም ከሳሪም እንዳለ፣ እውነተኛ ነጻነት ማለት ስሜትን ተከትሎ መንገድ ሳይሆን ለአላህ ሕግ ተገዢ መሆን እንደሆነ ከሐዲሱ እንማራለን ማለት ነው። የአላህ ባሪያዎች ሆይ የዛሬው ትምህርታችን በዚህ ያበቃል። አላሁ ሱብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ ከኒፋቅ ከሸክ ከሸር ከሽርክ መጥፎ ከተባሉ ነገሮች በጠቅላላ አላህ ይጠብቀን፣ መልካም ለተባሉት ነገር በጠቅላላ አላህ ይወፍቀን። አላሁ ሱብሓነሁ ወተዓላ የኢኽላስ ባለቤቶች ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.